እነዚህ ሳጥኖች ምን ቁጥርን ነው የሚያሳዩን? ስንት መቶዎች አሉ? አያችሁ፣ እነዚህ ስንት መቶዎች አሉ? አንድ፣ ሁለት፣ ሶስት፣ አራት። እነዚህ ወይን ጠጆቹ መቶዎች ናቸው። ስለዚህ አራት መቶዎች አሉ ማለት ነው። ስለዚህ አራት መቶዎች። ስንት አስሮች አሉ? ሶስት አስሮች አይደል? ስለዚህ ሲደመር ሶስት አስሮች። ስንት አንዶች አሉ እዚህ ጋ? ስድስት አንዶች አይደለ? ስለዚህ ሲደመር ስድስት አንዶች። በጠቅላላ ይሄ ስንት ምን ቁጥር ነው? በጠቅላላ ምን ቁጥር ይባላል? ይሄ የአንድ ቤታችን ላይ ስድስት አለች፣ የአስር ቤታችን ላይ ሶስት አለች፣ የመቶ ቤታችን ላይስ አራት አለች። ስለዚህ ይህ ቁጥር ምን ይባላል? 436። አራት መቶዎች፣ ሶስት አስሮች እና ስድስት አንዶች። ስዕሉም ይሄንን ነው የሚያሳየው ማለት ነው። ስለዚህ አሁን የሆነ ቁጥር ለመቀነስ ብንፈልግስ? ሲቀነስ 312። ስለዚህ 12 ብንቀንስ ምን ቁጥር ይመጣልናል? 436 ሲቀነስ 312። እስቲ ይሄንን ጥያቄ ለመመለስ እንሞክር። በመጀመሪያ ስድስት አንዶች ነበሩ፣ ከዛ ሁለት እንቀንስባቸው አይደለ? ሁለቱን እናስወጣ። ስለዚህ ሲቀነስ ሁለት አንዶች። ከዚያ ስንት አስሮችን ነው የምንቀንሰው? አንድ አስር አይደል? አንድ አስር ይቀነሳል። ስለዚህ ሲቀነስ አንድ አስር። ከዛ ደግሞ ሶስት መቶዎችን እንቀንሳለን። ሲቀነስ ሶስት መቶዎች። በጣም ጥሩ። አሁን ይሄንን መስራት አለብን ማለት ነው። ይሄንን ጥያቄ ቀስ ብለን እንመልስ ማለት ነው። እንግዲህ አራት መቶዎች ሲቀነስ ሶስት መቶዎች ማለት እኮ ከአራቱ መቶዎች፣ አያችሁ፣ እነዚህን አራት ማዕዘኖች ወይን ጠጆቹን ከነዚህ አራቱ ላይ ሶስቱን ማስወገድ ማለት ነው። አያችሁ፣ አንድ፣ ሁለት፣ ሶስት። ሶስቱ ተቀነሱ። ስንት ቀረን? አንድ ቀረን። ስለዚህ አንድ መቶ ይቀረናል ማለት ነው። ከዛ ማለት አራት ሲቀነስ ሶስት ምንድን ነው ማለት ነው? አንድ። አንድ መቶ። ስለዚህ እዚች ጋር አንድ የመቶ ቤት አንድ ጻፍን። ከዚያ ስንቀጥል ሶስት አስሮች አሉ እና አንድ አስር ነው መቀነስ ያለብን። ስለዚህ እናስወጣት እቺን አስር። ስንት አስሮች ቀሩን? ሁለት አስሮች ቀሩን። አያችሁ፣ ሁለት አስሮች። አሁን ሶስት ሲቀነስ አንድ ሁለት ብለን እዚህ ጋር መጻፍ እንችላለን። በመጨረሻም የአንድ ቤት ላይ ደረስን። ስንት አንዶች አሉ? ስድስት አንዶች። ከነሱ ላይ ሁለት እንቀንሳለን። ስለዚህ አንድ ሁለት ቀነስን። ስንት ቀሩ? አራት። ስድስት ሲቀነስ ሁለትም አራት ነው። ስለዚህ አራት አንዶች ቀሩን። አሁንም ስድስት ሲቀነስ ሁለት አራት ነው። ስለዚህ መልሳችን 124 ነው ማለት ነው። አያችሁ፣ ስዕሎቹን በመጠቀምና እያንዳንዱ ላይ የሚወጡትን እያየን መልሱን አገኘን ማለት ነው። እናም መልሱ ምንድን ነው? 124 ማለትም 102 አስሮችና አራት አንዶች።